አቶ በረከት ስምኦንና አቶ ታደሰ ካሳ ፍርድ ቤት ቀርበው ምንም አይነት የፈጸሙት ወንጀል እንደሌለ ቢገልጹም ፍርድ ቤቱ ግን የክስ መቃወሚያቸውን ውድቅ አድርጓል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን ሰብስክራይብ በማድረግ እንዲሁም አስፈላጊ ሲሆን አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። ኢትዮ ዜና በየዕለቱ አዳዲስ ጉዳዮችን ወደ እናንተ በፍጥነት ያደርሳል። እንዲሁም ደግሞ አወያይ ናቸው ያልናቸውንም ሀሳቦች እንደዚሁ ወደ እናንተ የምናደርስ ነው የሚሆነው። ዕለተ አርብ ግንቦት 2/2011 ዓ.ም ፍርድ ቤት አቶ በረከት ስምኦንና አቶ ታደሰ ካሳ ያቀረቡትን የክስ መቃወሚያ ውድቅ አድርጓል። ከዛ በተጨማሪም አቶ በረከትና አቶ ታደሰ ምንም አይነት የፈጸሙት ወንጀል ባለመኖሩ ከእስር ሊለቀቁ እንደሚገባ በፍርድ ቤቱ ፊት ተናግረዋል። በአማራ ክልል ጠቅላይ ፍርድ ቤት አቶ በረከት ስምኦንና አቶ ታደሰ ካሳ ያቀረቡትን የክስ መቃወሚያም ውድቅ ማድረጉ ተሰምቷል። ከሳሽ አቃቤ ሕግ ሚያዝያ 14 ቀን 2011 ዓ.ም በአቶ በረከት ስምኦንና በአቶ ታደሰ ካሳ ላይ 4 ክሶችን ለፍርድ ቤቱ ማሰማቱ ይታወቃል። በዛሬው ዕለት ማለትም ግንቦት 2/2011 ዓ.ም ዕለተ አርብ ሁለቱ ተከሳሾች በጽሁፍ ያቀረቡትን የክስ መቃወሚያና አቃቢ ሕግ ያቀረባቸው መከራከሪያዎች መርምሮ ብይን ሰጥቷል። ተጠርጣሪዎቹ የዳሸን ቢራ አክሲዮን ማህበር ጉዳይ ሀገራዊና ድንበር ተሻጋሪ ስለሆነ በክልሉ ፍርድ ቤት ሊታይ አይገባም ያሉ ሲሆን ተፈጸመ የተባለው የሙስና ወንጀልም በጸረ ሙስና አዋጅ መሰረት ከመጋቢት 25 ቀን 2007 ዓ.ም በፊት ስለሆነ ልንከሰስ አይገባም ብለዋል። እንደ ተከሳሾቹ አቶ በረከት ስምኦንና አቶ ታደሰ ካሳ ከሆነ ቀደም ሲል በዳሸን ቢራ ዙሪያ የቀረበባቸው ክስ በክልል ሳይሆን በፌዴራል ደረጃ ሊዳኝ ይገባዋል ብለዋል። ከዛ በተጨማሪም የክስ ይዘቱ በዋናነት ከሶስት ዓመታት በፊት የተፈጸመን አጋጣሚ ጠቅሶ የሚያወራ ስለሆነ ልንከሰስ አይገባም ሲሉ መቃወሚያቸውን አቅርበዋል። በተለይም ከጁቬንትስ ቴክኖሎጂ አክሲዮን ማህበር ጋር በተያያዘ ተፈጸመ የተባለው የሙስና ወንጀል አንዱ ተከሳሽ የውጭ ሀገር ዜግነት ስላለው በክልሉ ፍርድ ቤት ሊታይ አይገባም። በተጨማሪም ተፈጸመ የተባለው የሙስና ወንጀልም በጸረ ሙስና አዋጅ መሰረት መጋቢት 25 ቀን 2007 ዓ.ም በፊት ስለሆነ ልንከሰስ አይገባም ሲሉ መከራከሪያቸውን እንዳቀረቡ ሰምተናል። በተለይም የእምነት ክህደት ቃልን በተመለከተ አቶ በረከት ስምኦን በተከሰሱባቸው ጉዳዮች ዝርዝር ለመናገር ፍቃደኛ አለመሆናቸውን እንደዚሁ ለፍርድ ቤት ተናግሯል። ምንም አይነት ጥፋት አልፈጸምኩም፣ ከዛ ውጪ ተጠያቂ የሚያደርገኝም ጉዳይ ባለመኖሩ ከእስር ልለቀቅ ይገባል ሲሉ አቤቱታቸውን ለፍርድ ቤቱ አቅርበዋል። አቶ ታደሰ ካሳ በበኩላቸው ለሰኞ የእምነት ክህደት ቃላቸውን ለመስጠት ጠይቀዋል። በተለይም ደግሞ ለሰኞ ሲባል ለግንቦት 5/2011 ዓ.ም እንደማለት ነው። አቃቢ ሕግ በበኩሉ የጥረት ኮርፖሬት ዋና መስሪያ ቤት ባህር ዳር የሚገኝ በመሆኑና የተፈጸመው የሙስና ወንጀል በክልሉ መሆኑን አስረድቷል። ስለዚህም በተለይም ቀደም ብሎ የቀረበው በተለይ ከዳ ቀረበው ሀሳብ በፌዴራል ደረጃ መዳኘት አለበት የሚል ጥያቄ ቀርቦ ነበረ። በተለይም አቶ ታደሰ ካሳን በተመለከተ ግን የጥረት ኮርፖሬት ዋና መስሪያ ቤት ባህር ዳር ስለሚገኝ አቶ ታደሰን ብቻ ሳይሆን አቶ በረከትንም የሚጨምር በመሆኑ የተፈጸመው የሙስና ወንጀል በክልሉ እንደሚዳኝና በክልሉ ፍርድ ቤትም መታየቱን እንደሚቀጥል ከፍርድ ቤቱ ተነግሯል ማለት ነው። ተከሳሾቹ ድርጊቱን የፈጸሙት በቁጥጥር ስር እስከሚውሉ ድረስ በመሆኑ በተጠቀሰው ጸረ ሙስና ወንጀል አዋጅ መሰረት ይመለከታቸዋል ሲልም እንደዚሁ ፍርድ ቤቱ አስረድቷል። የግራ ቀኙን ያዳመጠው ፍርድ ቤቱ የዳሸን ቢራ አክሲዮን ማህበርና የጁቬንትስ ቴክኖሎጂ አክሲዮን ማህበር የአማራ ክልል ሀብት በመሆናቸው የተፈጸመው የሙስና ወንጀልም ከ2004 እስከ 2010 ስለሆነ የጸረ ሙስና አዋጁ
ይመለከታቸዋል በማለት ግለሰቦቹ ያቀረቡትን መቃወሚያ ውድቅ አድርጓል። አስቀድሞ እንግዲህ በተለይም አቶ በረከት ጉዳዩ ተፈጸመ የተባለው ከመጋቢት 25 ቀን 2007 በፊት ነው፣ በተለይም ደግሞ ከጸረ ሙስና አዋጁ ጋር የሚጣረስ ነው የሚል ሀሳብ ማቅረባቸው ይታወቃል። ነገር ግን ፍርድ ቤቱ ከ2004 እስከ 2010 ዓመተ ምህረት በእሱ መሀል የተፈጸመ ድርጊት በመሆኑ ሁለቱንም ግለሰቦች ይመለከታቸዋል፣ ክሱም ይቀጥላል። በተለይም ደግሞ ያቀረቡት መቃወሚያ ተቀባይነት የለውም ሲል ገልጿል። የዳሽን ቢራ አክሲዮን ማህበርና የጁቬንትስ ቴክኖሎጂ አክሲዮን ማህበር የአማራ ክልል ሀብት መሆናቸውም እንደዚሁ ተጠቅሶ እንግዲህ በቀጣይ በእነዚህ በሁለት ካምፓኒዎች ጉዳይ ዙሪያም ተጠያቂነታቸው እንደሚቀጥል ተጠቅሷል ማለት ነው። ቀደም ብሎ የጠቀስነውን የኮርፖሬቱን ጉዳይም እንደዚሁ ጨምሮ ማለት ነው፣ የጥረት ኮርፖሬትን ጉዳይ ማለት ነው። አቶ በረከት ስምኦን በቀረቡባቸው ሁሉም ክሶች ጥፋተኛ አለመሆናቸው እና ወንጀል አለመፈጸማቸውን በተደጋጋሚ ለፍርድ ቤቱ ለማስረዳት እንደሞከሩ ተገልጿል። በተለይም ደግሞ ከድርጅቶቹ ጋር ተያይዞ የተነሳባቸው እንግዲህ የተጠርጣሪነት ጉዳይ ተቀባይነት በእርሳቸው ዘንድ አለመኖሩም በራሳቸውም እንደዚሁም በጠበቃቸውም አማካኝነት ለክርክር አቅርበውት ነበረ። የመቃወሚያም እንደዚሁ የክስ መቃወሚያም አቅርበው ነበር። ነገር ግን ፍርድ ቤቱ በተለያዩ ምክንያቶችን በማስረጃ በማስደገፍ ያቀረቡት የክስ መቃወሚያ ተቀባይነት እንደሌለው እንደዚሁ አሳውቋል ማለት ነው። በቀረቡባቸው ክሶችና ተከሳሾቹ ባቀረቡት የክስ መቃወሚያ ላይ ብይን ለመስጠት የተሰየመው ችሎት ተከሳሾቹ ያቀረቧቸውን የክስ መቃወሚያዎች ሙሉ በሙሉ ነበረ ውድቅ ያደረገው። ተከሳሾቹ የእምነት ክህደት ቃላቸው እንዲሰጡ ፍርድ ቤቱ በጠየቀው መሰረት አቶ በረከት ስምኦን በሁሉም ወንጀሎች ቀደም ተብሎ እንደተጠቀሰው ምንም አይነት ጥፋት የለብኝም፣ ከክሱም ነፃ ተደርጌ ከእስር ልፈታ ይገባል፣ በተለይም ደግሞ የቀረቡብኝ የወንጀል ክሶች አንደኛ ጊዜውንም የጠበቀ አይደለም፣ እንዲሁም የሙስና ወንጀልን በተመለከተ ከወጡት ሕጎች ጊዜ ጋር የሚጣረስ ስለሆነ ክሱ ውድቅ ሊደረግ ይገባል የሚል ሀሳብ እንደዚሁ ማንሳታቸው ተገልጿል። ከዛ በተጨማሪ የዳሽን ቢራንም በተመለከተ እንደዚሁ የክልል ፍርድ ቤት ሊዳኘው አይገባም፣ በዓለም አቀፍ ደረጃ ካለ ኩባንያ ጋር የተገናኘ ጉዳይ ስለሆነ በተለይም ደግሞ በፌዴራል ደረጃ ወይም ደግሞ በሌሎች ትላልቅ ፍርድ ቤቶች ሊታይ ይገባል፣ በክልል ፍርድ ቤት መታየቱ ተገቢ አይደለም፣ አድሏዊ ነው የሚል ሀሳብ አንስተው ነበረ። ነገር ግን ፍርድ ቤቱ በተለይም የጥረት ኮርፖሬትን በምሳሌነት አንስቶ ጥረት ኮርፖሬት በአማራ ክልል ውስጥ ያለ ከዛ በተጨማሪም የአማራ ክልል ንብረት የሆነ የጁቬንትስ ቴክኖሎጂም ሆነ የዳሽን ቢራም እንደዚሁ በአማራ ክልል ውስጥ የሚገኙና በአማራ ክልል ንብረትነት የተመዘገቡ በመሆናቸው ያቀረቡት ምክንያት ተቀባይነት እንደሌለው በመግለጽ የክስ መቃወሚያቸውን ውድቅ አድርጎ ክሱ እንደሚቀጥል አረጋግጧል። በተለይም አቶ በረከት በሁሉም ወንጀሎች ጥፋተኛ አይደለሁም ሲሉ የተወሰኑ ምክንያቶችን አቅርበው ቢከራከሩ ማለት ነው። ሁለተኛው ተከሳሽ አቶ ታደሰ ካሳ ግን የእምነት ክህደት ቃል መስጠት ዝግጁ አለመሆናቸውን ገልጸው ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። በተለይም ልክ እንደ አቶ በረከት ሁሉ ተጨማሪ ምክንያት ወይም ደግሞ ተከሳሽ መሆን እንደሌለባቸው ጥፋተኛም እንዳይደሉ ከመግለጽ በመቆጠብ በቀጣይ በሚሰጠው ቀጠሮ መሰረት ምክንያታቸውን እንደዚሁም ደግሞ የክስ መቃወሚያቸውን እንደሚያቀርቡ በመግለጽ ፍርድ ቤቱ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። በዚህም መሰረት የባህር ዳርና የአካባቢው ከፍተኛ ፍርድ ቤት አቶ ታደሰ ካሳ ተለዋጭ ቀጠሮ ይሰጠኝ ባሉት መሰረት ለፊታችን ሰኞ ማለትም ለግንቦት 5 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቷል ማለት ነው። ስለዚህም የፊታችን ሰኞ ቀጠሮ ድጋሚ እንግዲህ በሚታይበት ወቅት በተለይም አቶ ታደሰ ካሳ የክስ መቃወሚያቸውን
ያቀርባሉ ተብሎ ይጠበቃል። እኛም እንግዲህ በፍርድ ቤት ውሎ ዙሪያ ለእናንተ ያደረስነው መረጃ ይህን ይመስላል። ኢትዮ ዜናን እየተከታተላችሁ ሰብስክራይብ እያደረጋችሁ እንዲሁም አስፈላጊ ሲሆን አስተያየቶቻችሁን እያከላችሁ አብራችሁን ስለምትቆዩ እጅጉን እናመሰግናለን።